ሰላም እንደምን አላችሁ የተወደዳችሁ የ9ኛ ክፍል ጂኦግራፊ ዩኒት 4 ፓርት 3 ነው ማለት ነው። በዛሬው ዕለት እንግዲህ ሁለት ቶፒኮች ይኖሩናል። የመጀመሪያው ቶፒክ አርባን ኤንድ ሩራል ሰትልመንት ፓተርንስ የሚል ይሆናል። ሁለተኛው ደግሞ ሄልዝ ኤንድ ዲዚዝ ኢን ኢትዮጵያ የሚል ቶፒክ ይኖረናል ማለት ነው። በባለፈው ክላስ የምታስታውሱ ከሆነ በፓርት 2 ፖፑሌሽን ዲስትሪቢዩሽን ምን እንደሚመስል ስናይ ነበረ ማለት ነው። ምናልባት ካላያችሁት ቪዲዮ መለስ ብላችሁ ማየት ትችላላችሁ ማለት ነው። በዛሬው ዕለት እንግዲህ በእነዚህ ሁለት ቶፒኮች ዙሪያ እየተማርን ለተወሰኑ ደቂቃዎች እንቆያለን። እናንተም ታዲያ ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በየጊዜው የሚለቀቁ ሌሎች ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። ላለው በድጋሚ አብራችሁ ይቆዩ። መልካም ቆይታ። እንግዲህ መጀመሪያ ላይ የምናገኘው አርባን ኤንድ ሩራል ሰትልመንት ፓተርንስ ይሆናል። ስለ ከተማና ስለ ገጠር አኗኗር ወይም ሰትልመንት ወይም ሰፈራ ማለት ነው። ስለዚህ ጉዳይ እየተማርን እንቆያለን ማለት ነው በመጀመሪያ። ከዛ ቀጥለን ደግሞ ስለ ሄልዝ ኤንድ ዲዚዝ እናወራለን ማለት ነው ጋይስ። ኦኬ ሶ ሂር dispersed settlement, nucleated settlement, rural settlement, urban settlement and villageization የሚሉ ከተርሞች አሉን ማለት ነው። እነዚህ ቁልፍ ቃላቶች ናቸው ማለት ነው። the term settlement መጀመሪያ settlement ምን እንደሆነ ዲፋይን እናደርጋለን። the term settlement refers to the characteristics groupings of population into occupancy units together with the facility in the form of house and street which serve the inhabitant. settlement ማለት ባጭሩ መኖሪያ ነው፣ መስፈር ማለት ነው። ኦኬ መኖሪያ ወይም አሁን እዚህ ላይ ሩራል ኤንድ አርባን ሰትልመንት ስንል የገጠር መኖሪያ እና የከተማ መኖሪያ ማለት ነው። ስለዚህ እዚህ ጋር ሰትልመንት ስንል grouping of population ወይም ህዝቡ በአንድ ግሩፕድ ሆኖ በሆነ ኤሪያ በሆነ ሃውስ ሊሆን ይችላል ኦር ስትሬት ሊሆን ይችላል ወይም ኢንሃቢታንትም ልንለው እንችላለን። በዛ ተሰባስቦ መኖር ማለት ነው ሰትልመንት መኖሪያ ስፍራ ማለት ነው። It's also defined as a place in which people live carrying out the variety of activity to make their living such as trade, agriculture and manufacturing. አያችሁ በሌላ ወይ ደግሞ ዲፋይን ሲያደርገው a place in which people live ሰዎች የሚኖሩበት ቦታ carrying out የተለያዩ አክቲቪቲዎችን የሚያካሂዱበት ሁኔታ አለ። ለምሳሌ ትሬድ ሊሆን ይችላል፣ አግሪካልቸር ሊሆን ይችላል፣ ማኑፋክቸሪንግ ሊሆን ይችላል። ስለዚህ እነዚህን ተግባራት ያ ማለት ትሬድን፣ አግሪካልቸር እና ማኑፋክቸሪንግ የተባሉ ስራዎችን እየሰሩ የሚኖሩበት ቦታ ሰትልመንት እንለዋለን ማለት ነው። ሰትልመንት ሶ የላይኛው ዴፊኒሽን ግራ ካጋባችሁ የስረኛውን መጠቀም ትችላላችሁ። ስለዚህ ሰትልመንት can be defined as a place in which people live carrying out variety of activity such as trade, agriculture and manufacturing ማለት ትችላላችሁ። The origin of settlements can be traced back to the cave where people gathered for protection against the natural forces or defense against rival tribes. እንግዲህ ሰትልመንት ኦሪጂኑን ወይም መነሻውን ስናይ ሰዎች በኬቭ ወይም በዋሻ ውስጥ ነው መኖር የጀመሩት ለመጀመሪያ ጊዜ ማለት ነው። በኬቭ ወይም በዋሻ የሚኖሩት ለምንድን ነው ካል ራሳቸውን ከተለያዩ ተፈጥሯዊ ፎርሶች ወይም ኃይሎች ፕሮቴክት ለማድረግ ወይም ከሪቫል ትራይብ ወይም ራሳቸውን ሊያጠቃ የሚችል ሌላ ትራይብ ወይም ጎሳ ይኖራል ከሱ ራሳቸውን ለመከላከል ሊሆን ይችላል ማለት ነው። ኦኬ አሁን ናቹራል ፎርስ ስንል ለምሳሌ ኤር ቴምፕሬቸር ሊሆን ይችላል ኦር ሬንፋል ወይም ዝናብ ሊሆን ይችላል ኦር ሌሎች ኮንዲሽኖችን ራሳቸውን ለመጠበቅ በኬቭ ውስጥ ይኖሩ ነበር ማለት ነው። There are varieties of settlements and they are changed rapidly over time. እዚህ ጋር እንደሚለን እንግዲህ የተለያየ መኖሪያ ወይም ሰትልመንት አይነቶች አሉ እናም በፍጥነት ነው ኦቨር ታይም ቼንጅ ማድረግ የቻሉት። This includes hamlet, village, town, city, metropolis, megapolis etc. ሄምሌት ስንል ሰፈር እንደማለት ነው። ሰፈር መንደር፣ ከዛ አነስ ያለ ከተማ፣ ከዛ ትልቅ ከተማ፣ ከዛ የሚተልቅ ከተማ። አሁንም ሜጋፖሊስ ስንል ከተማነት በጣም እያደገ ሲመጣ ነው። እንግዲህ ከሄምሌት ተነስቶ እስከ ሜጋፖሊስ ስናየው ከተማው ምን እያለ ነው በጣም እያደገ ወይም rapidly grows እያደረገ የመጣበት ሁኔታ ነው የሚያመለክተው።
የታችኋል። ሜትሮፖሊስ ያለ ሜጋሎፖሊሲ የሚባል የከተማ አይነት አለ። In all cases, however, settlement designated an organized colony of human beings together with their residence building. that means stores ሊሆን ይችላል፣ factories ሊሆን ይችላል፣ houseware ሊሆን ይችላል፣ paths and street። ኦኬ ባጭሩ እንግዲህ እዚህ ጋር ምን ማለት ነው? settlement ማለት colony of human being ኮሎኒ ማለት ይሄ መንጋ ማለት ነው። ሰዎች በአንድ ላይ ተሰባስበው የሚኖሩበት እንደማለት ነው። የሚኖሩት የት ነው ካል together with their residence መኖሪያ ወይም ቋሚ መኖሪያ ቦታቸው ማለት ነው። ቢልዲንግ ላይ ሊኖሩ ይችላሉ። ያ ማለት ስቶር ላይ፣ ፋክተሪ ላይ፣ ዌርሃውስ ላይ ሊኖሩ ይችላሉ። ወር ፓዝ ላይ ወይም ስትሬት ላይ ሊኖሩ ይችላሉ ማለት ነው። different settlement types develop mainly in response to some physical and human factor. Studies of settlements are concerned with the facility of human construct in the process of living in an area and using its resource. እንግዲህ የተለያዩ የሳትልመንት አይነቶች አሉ። እነዛ ሳትልመንቶችን ዴቨሎፕ ያደረጉት በተለያየ ፊዚካል እና ሂውማን ፋክተር ምክንያት ነው። ኦኬ በተለያየ ሂውማን ኤንድ ፊዚካል ፋክተር አማካኝነት ነው ይላል። Naturally, settlements are suited as strategically as possible with respect to natural features such as water, fuel, food, protection, as well as access to transportation and communication. settlement እንግዲህ ወይም መኖሪያ በሚዘጋጅበት ጊዜ ወይም ሰዎች መኖሪያቸውን ሲያዘጋጁ እዚህ የተዘረዘሩት ነገሮች በሚገኙበት አካባቢ ነው። ለምሳሌ ፉድ የሚገኝበት አካባቢ መሆን መቻል አለበት። ዋተር የሚገኝበት፣ ፊውል፣ ፕሮቴክሽን እንዲሁም ትራንስፖርቴሽን ኮሚኒኬሽን የሚገኝበት ቦታ መሆን መቻል አለበት ማለት ነው። ኦኬ ከዛ ውጭ ሳትልመንት ላይሰራ ይችላል ማለት ነው። ኢትዮጵያን settlements are broadly categorized into rural and urban. የኢትዮጵያን settlements ስናየው እንግዲህ በሁለት እንከፍለዋለን፣ የገጠርና የከተማ ብለን ማለት ነው። The primary base for this dichotomy are dominated economic activity and the degree of population density. ከተማና ገጠር ብለን እንግዲህ ኢትዮጵያ ውስጥ ስንከፍለው ሁለት አይነት ነገሮች አሉ። አንደኛው ኢኮኖሚክ አክቲቪቲው፣ ሁለተኛው ደግሞ ፖፑሌሽን ዴንሲቲው ነው። urban settlements are usually broadened by non-agricultural economic activities while rural settlements are typically agricultural. እንግዲህ ከተማና ገጠር ብለን ከፍለነዋል። ከተማ አካባቢ ነን አግሪካልቸራል የሆኑ አክቲቪቲዎች ላይክ እንደ ትሬድ፣ ማኑፋክቸሪንግ ምናምን የሚመሳሰሉ ነገሮች ይካሄዱበታል። ሩላሩ ላይ ስንመጣ ደግሞ ገጠር አካባቢ ስንመጣ ማይነሊ ምንድነው የሚካሄደው ካል አግሪካልቸር ወይም የግብርና ስራ ነው የሚካሄደው ማለት ነው። ሊቪንግ ሶሻል ካልቸራል ኤንድ ፊዚዮሎጂካል ዲፍረንስ aside rural and urban settlements in Ethiopia can be very well be distinguished by the population density, which are generally very high in urban settlement compared to a relatively lower density of population in rural settlement. አሁን አንደኛው በኢኮኖሚክ አክቲቪቲ ስናየው ከተማ አካባቢ ላይ ነን አግሪካልቸራል የሆኑ አክቲቪቲዎች ናቸው የሚካሄዱት እንደ ትሬድ፣ እንደ ማኑፋክቸሪንግ ምናምን የመሳሰሉ ነገሮች ማለት ነው። ገጠር አካባቢ ደግሞ አግሪካልቸራል አክቲቪቲ ነው የሚካሄደው ብለናል። ሁለተኛው ፖፑሌሽን ዴንሲቲው ስናየው ከተማ ላይ ሃይ ዴንሲቲ አለው ወይም ከፍተኛ የሆነ ህዝብ ጥግግት ሲኖር፣ ገጠራማ አካባቢ ደግሞ ሎወር ዴንሲቲ ነው ያለው ወይም ዝቅተኛ የሆነ የህዝብ ብዛት አለ ማለት ነው። ስለዚህ ሩራል እና አርባን በቀላሉ በሁለት ዋይ እንከፍለዋለን፣ በኢኮኖሚክ አክቲቪቲ እና በፖፑሌሽን ዴንሲቲ። ኢኮኖሚክ አክቲቪቲውን ስናይ ገጠር ከሆነ ግብርና ነው፣ ዴንሲቲው ዝቅተኛ ነው። ከተማ ከሆነ ደግሞ ነን አግሪካልቸራል የሆነ አክቲቪቲ ያካሂዳሉ፣ ዴንሲቲው ከፍተኛ ነው ማለት ነው። ሶ እያንዳንዱን ስናይ የመጀመሪያው ሩራል ሰትልመንት ወይም የገጠር መኖሪያ ማለት ነው። ሩራል ሰትልመንት is the name given to all villages and dispersed or scattered settlements in an area far from urban center. እንግዲህ ገጠር መኖሪያ የምንለው መንደርን ነው ወይም የተበታተነ መኖሪያ ማለት ነው። ያ ማለት ከከተማዎች የራቀ ቦታ እንደማለት ነው ሩራል ሰትልመንት ስንል። Such settlements are widely dispersed and are dominated by isolated homestead. እንደዚህ አይነት ሰትልመንቶች ወይም መኖሪያዎችን ስናይ ዋይድሊ
dispersed ነው የተበታተነ ነው እዚህ አንድ ቤት አይታችሁ ከሆነ ከ1 ኪሎ ሜትር በኋላ ነው ሌላ ቤት ልታዩ የምትችሉ ማለት ነው ገጠር አካባቢ ስለዚህ ሆም ስቴዶች ወይ መኖሪያ ቤቶች አይዞሌትድ ናቸው የተለያዩ ናቸው ከተማ ላይ ስትመጡ ግን አንዱ ቤት ከአንዱ ቤት ጋር የተያያዘ ነው ምናልባት ተራራቀ ብንለው በአጥር ነው የሚለያየው The inhabitants of the rural settlements are mainly engaged in agriculture. Settlements in the rural area of the Ethiopia can be broadly grouped into two. Permanent settlement and temporary settlement. እንግዲህ ገጠር አካባቢ ላይ የሚኖሩ ኢንሃቢታንቶች ወይም ነዋሪዎች ማለት ነው እዚህ ጋር engage ያደረጉት ወይም የሚሳተፉት ወይም የሚያካሂዱት የኢኮኖሚክ አክቲቪቲ ምንድነው አግሪካልቸር ወይም ግብርና ገጠር አካባቢ ያለውን settlement አሁንም በሁለት ልንከፍለው እንችላለን permanent settlement እና temporary settlement ብለን ማለት ነው ቋሚ ሬዚዳንስ እና ጊዜያዊ ሬዚዳንስ ወይም settlement ብለን ማለት ነው የመጀመሪያው permanent ነው settlements are considered permanent if their location do not frequently change therefore if they remains in a place for more than 10 years እንግዲህ የሆነ settlement ወይም የሆነ መኖሪያ permanent ነው ወይም ቋሚ ነው የምንለው በሆነ ምክንያት ሳይቀየር ለብዙ ጊዜ መኖር ከቻሉ በዋናነት ከ10 ዓመት እና ከዛ በላይ መኖር ከቻሉ ያ መኖሪያ ቦታ permanent ነው ወይም ቋሚ ነው ማለት ነው In this sense most rural settlements over the highland area of Ethiopia are permanent በዋናነት እንግዲህ የኢትዮጵያ ከፍተኛ ቦታዎች ወይም ሃይላንድ ያ ማለት ከፍተኛ የህዝብ ጥግት የሚኖርበት ኤሪያ ማለት ነው permanent settlement ነው ማለት እንችላለን The permanent rural settlements of Ethiopia are mostly associated with the crop farming highland area of the country. ባጭሩ permanent ምንለው እንግዲህ crop farm በሚያደርጉ ሰዎች ነው ወይም አዝመራ ያዘመሩ በሚኖሩ ሰዎች ነው. So ኢትዮጵያ ውስጥ ገጠር አካባቢ እንግዲህ በሃይላንድ ኤሪያዎች አካባቢ የሚኖሩ ሰዎች ክሮፕን ካልቲቬት በማድረግ ነው የሚኖሩት. ኦኬ ሶ እዛ አካባቢ ላይ ሚክስድ የሆነ ኢኮኖሚ ነው የሚያካሂዱት. ሚክስድ ኢኮኖሚ ማለት እንስሳት በማርባትም ሰብል በመዝራትም ሁለቱንም በማካሄድ እዛ አካባቢ ፐርማነንት ሆነው ይኖራሉ ማለት ነው. So such kind of a settlement is called permanent settlement እንለዋለን. The permanent rural settlement of Ethiopia can also be broadly divided into two. የታችኋል ፐርማነንቱ ደግሞ ለስንት ይከፈላል? ለሁለት ይከፈላል. The scattered or diffused or dispersed settlement and the grouped or nucleated settlement. የታችኋል ገጠር አካባቢም scattered ወይም diffused ወይም dispersed የተበታተነ settlement እና grouped ወይም nucleated አንድ ላይ የተሰባሰበ ምን አለ ማለት ነው? መንደር አለ ወይም መኖሪያ አለ ማለት ነው. In an area of a scattered settlement, homesteads are separated by a relatively long distance. On the other hand, the grouped settlements are characterized by large number of homesteads concentrated in one place. ተመልከቱ አሁን permanent rural settlement አለ ብለናል. ያ ማለት ቋሚ የሆነ ገጠር አካባቢ ያለ መኖሪያ ያንን በሁለት ከፍለናል. አንደኛው የተወሰነ ተጠጋግተው የሚኖሩ ወይም grouped ወይም nucleated settlement የሚባሉ ሁለተኛው ደግሞ scattered ወይም diffused ወይም dispersed የተበታተኑት በሎንግ ዲስታንስ ርቀት ውስጥ ያሉ ናቸው. even በ2 በ3 ኪሎ ሜትር ርቀት ውስጥ ያሉ ቤቶች አንደኛው ቤት ከሌላኛው ቤት እስከ 5 ኪሎ ሜትር ሊራራቅ ይችላል ማለት ነው. የተገናኘው ወይም የተጠጋጋው ደግሞ አንድ ሰፈር ውስጥ ተሰባስበው መንደር መስርተው የሚኖሩ የእርሻ ቦታቸውም ከቤታቸው ራቅ ያለ የሆነበት ኮንዲሽን ማለት ነው. ኦኬ In Ethiopia, the Derg regimes of the compulsory vegetation program resulted in the formation of group settlement or village in many parts of the country. አሁን እንግዲህ በደርግ ሪጅም ወይም በደርግ ዘመነ መንግስት ጊዜ ሰፈራ የሚባል ፕሮግራም ነበረ. ሰፈራ ኦኬ ወይም ቪሌጅ ፎርሜሽን ማለት ነው. አሁን በዛ ጊዜ ከሱ ይሄ የደርግ ሪጅም ወይም የደርግ መንግስት ይሄን ከማካሄዱ በፊት settlement ምን ይመስል ነበር ካል scattered ነው diffused ነው ወይም dispersed ነው በጣም የተበታተነ የተራራቀ ከዛ በደርግ ዘመነ መንግስት ምን መጣ ሰፈራ ማለት እነዚህ የተበታተኑ ሰዎችን አንድ አካባቢ ላይ ተሰባስበው እንዲኖሩና እዛ አካባቢ ላይ የሚያስፈልጋቸውን መሰረተ ልማት ለምሳሌ ትምህርት ሊሆን ይችላል ኦር የውሃ ሊሆን ይችላል ኦር የስልክ ወይም ሌሎች አገልግሎቶች በአንድ ላይ ሰብሰብ ብለው እንዲያገኙ የማድረግ ስራ
ለመስራት ተጀምሮ ነበር ማለት ነው። እሱ ፕሮግራም ሰፈራ ይባላል። ሰፈራ In most parts of the northern regions of the country, such as settlements have remained in the place for years with idea that they would enhance communal ownerships of the land and provisions of the social service. እንግዲህ የነገር የተካሄደው መቼ ነው ካል ይሄ መሬት ላራሹ ምናምን የሚባል ነገር ነበረ ወይም communal ownerships of the land ማለት እዚህ ጋር መሬትን በጋራ ነበር የሚያርሱት ህብረት በስራ ወይም something like that እንደዛ ነበር የሚባለው በጋራ ያርሳሉ በጋራ ይዘራሉ በጋራ ይሰበስባሉ የግል የሚባል ንብረት አልነበረም ማለት ነው just ደርግ ሪጅም ከመጣ በኋላ ወይም ከንጉሳዊ አገዛዝ ወደ ደርግ ከተሸጋገረ በኋላ ማለት ነው በንጉሱ ዘመን ምንድነው የነበረው መሬት just የትንሽ ከበርቴዎች ነበረ አብዛኛው ጭሰኛ ወይም just ዝም ብሎ አራሽ ነበረ ማለት ነው ከዛ ደርግ ሲመጣ ምንድነው የሆነው መሬት ላራሹ የሚባል ነገር ወይም ላንድ ቱ ቴለር የሚባል መፈክር ይዘው ወጥተው እዛ መጨረሻ ላይ በጋራ ወይም የሶሻሊዝም የሚባለውን አይዲዮሎጂ ይከተል ስለነበረ መሬት በጋራ ያርሳሉ ከዛ ሰፈራቸውም ልክ ባንድ ሰብሰብ ብሎ በጋራ እንዲኖሩ የተደረገበት ሁኔታ ነበረ ማለት ነው However, because of the program was conducted by the forcing people into the village against their will and the services were non-existent, people began to return to their original site in a manner of a reversal move. አሁን እዚህ ጋር ምንድነው የተደረገው ካል ሰፈራ በሚካሄድበት ጊዜ ሰው በፍላጎቱ አልነበረም ሲሰፍር የነበረው ለምሳሌ አንድ አካባቢ ተሰባስባችሁ ኑሩ ይሄ የተበታተነው ቪሌጅ ለማኔጅመንት አይመችም ብሎ መንግስት ሲያዘዝ በህዝቡ ፍላጎትና ፈቃድ አልነበረም በግዴታ ወይም ፎርስፉሊ ነበር ዜን መጨረሻ ላይ ግን አንዳንድ ሰዎች ወደ ተመለሱ ወደ ኦሪጂናል ሳትልመንታቸው ተመለሱ ማለት ነው አንዳንዶቹ ደግሞ እዛው ሰፍረው ለመኖር ችለዋል ማለት ነው ስለዚህ ተጠጋግተው የሚኖሩ ሰዎች ምን ላቸዋለን የተጠጋጋ የተበታተኑትን ደግሞ scattered ወይም dispersed ወይም diffused እንላቸዋለን ተጠጋግተው የነበሩትን grouped ወይም nucleated ብለን እንጠራቸዋለን ማለት ነው The government of Ethiopia has recently conducted the villagization program that are based on the people's will to leave their original settlement site. Besides, the resettlement programs of the federal government has also been implemented within their similar administrative region. አሁን የፌደራል ገቨርንመንት ግን በመንድነው በክልል አደራጅቶ ነው እያኖራቸው ያለ ማለት ነው ወይም ባጭሩ ለምሳሌ አንድ አይነት ቋንቋ መናገር የሚችሉ ሰዎችን just በአንድ ክልል አካባቢ እንዲኖሩ ይሄ በክልል የተከፋፈለው በዋናነት በመንድነው ማለት ነው ቋንቋን መሰረት ያደረገ አይነት ሳትልመንት ነው የተደረገው ማለት ነው የፌደራል ገቨርንመንት ወይም ኢትዮጵያን ፌደራል ዴሞክራቲክ ሪፐብሊክ መንግስት ማለት ነው የደርግ ግን just ተበታተነ የነበሩትን አንድ ቦታ ሰብሰብ አድርጎ እንዲኖሩ የማድረግ ስራ ተሰርቶ ነበር በዋናነት እዚህ ጋር እንግዲህ የምንረዳው ነገር የደርግ መንግስት ያናደረገ ወይም የፌደራል ህገ መንግስት ያናደረገ የሚለው ሳይሆን ሳትልመንት ሁለት አይነት ሳትልመንት አለ ብለናል ሩላር እና አርባን then ሩላሩን ስናይ ደግሞ ሁለት አይነት አለ ፐርማነንት እና ቴምፖራሪ ብለን ከፍለናል then ፐርማነንቱ ደግሞ ሁለት አይነት ነው scattered ወይም diffused እና nucleated ወይም grouped ብለን በሁለት እንደከፈል ነው ልትረዱ ነው የምፈልገው ማለት ነው ስለዚህ ፐርማነንትን በዚሁ አይተረዳን አሁን ደግሞ ቴምፖራሪ ሰትልመንት ወይም ጊዜያዊ የሚባለውን መኖሪያ ወይም መንደር እናያለን Temporary settlements are mobile settlements inhabited by nomadic peoples of the lowland people እንግዲህ ጊዜያዊ መኖሪያ ምንላቸው በዋናነት በኖማዲክ ፒፕሎች አማካኝነት ያለ ነው ኖማዲክ ፒፕል ምንላቸው እነዚህ ዘላን ምንላቸው ዘላን ማለት ምን መሰላችሁ just ፓስቶሪያል ዋይፍ ላይፍ የሚኖሩ ወይም በግጦሽ ከብቶችን በማርባት ሳር በማጋጥ የሚኖሩ ማለት ነው ሶ እነዚህ ሰዎች ቋሚ የሆነ ሬዚዳንስ የላቸውም ወይም ቋሚ የሆነ መኖሪያ የላቸውም እንደውም ያረጉት ሳር ባለበት አካባቢ ላይ ለተወሰነ ጊዜ ለወር ወይም ለሁለት ወር ያክል ይኖራሉ ከዛ ሳሩ ሲያልቅ ወደ ሌላ ቦታ ደግሞ ሙቭ ያደርጋሉ ማለት ነው ስፔሻሊ እነዚህ ሎውላንድ አካባቢ ወይም ዝቅተኛ ቦታዎች አካባቢ ላይ የሚኖሩ ሰዎች ናቸው The Rift Valley regions and lowlands of the west, east and south are characterized by hot and dry conditions. Thus harsh
climate condition for the people living in this area to seasonally move from one area to another with their herds ይላል። በአጭሩ እንግዲህ ዝቅተኛ ቦታዎች የምንላቸው የምዕራቡ፣ የምስራቁ እንዲሁም የደቡቡ ዝቅተኛ ቦታዎች ካራክተራይዝድ የሚደረጉ ሞቃታማ፣ ደረቃማ የሆነ ኮንዲሽን አለ። ስለዚህ ሰዎች በዋናነት እነዚህ ከብት የሚያረቡ ሰዎች ማለት ነው በሲዝን ወይም በሆነ ወቅት የሆነ አካባቢ ላይ ጥሩ የሆነ ፓስተር ነው ወይም ሳር ይኖራል ወይም ግጦሽ ይኖራል። ሶዛ አካባቢ ላይ የተወሰነ ያግጡና ያ ነገር ሲያልቅ ወይም ሲደርቅ ወደላ ቦታ ሙቭ ያደርጋሉ ማለት ነው። በአጭሩ ምን ለማለት ነው? እነዚህ ሰዎች ፐርማነንት የሆነ ሳትልመንት የላቸውም ወይም ፐርማነንት የሆነ ሬዚዳንስ የላቸውም ቴምፖራሪ እንጂ ለማለት ነው። ኦኬ ስለዚህ ሩራል ሳትልመንትን በዚህ ወይ አንደርስታንድ ታደርጋላችሁ። ቀጥሎ የምናየው ደግሞ አርባን ሳትልመንት ወይም የከተማ መኖሪያ ነው። Urban settlements, on the other hand, are always larger and compacted or nodal. Compacted, nodal, larger ስንል በጣም የተጠጋጋ በጣም የተቀራረበ እንደማለት ነው ሰዎቹ ወይም condensed የሆነ ማለት ነው። In the rural settlement, the concern is chiefly with primary production and most commonly agriculture. በዋናነት ገጠር አካባቢ የሥራ ዘርፋቸውም ኢኮኖሚክ አክቲቪቲያቸው አግሪካልቸር ነው ብለን ነበር። In urban settlement, on the contrary, the primary goods produced by the farmer, miners or lumbermen are processed in a manufacturing plant, transported, bought, sold and financed. ባጭሩ ከተማ ላይ ምንድነው የሚደረገው ካል ገጠር ላይ በአግሪካልቸር ዘርፍ የተገኘውን ከተማ ላይ ወደ ምን መቀየር ነው? ወደ ማኑፋክቸሪንግ ፕሮሰስ መቀየር ነው ወይም ልክ ወደ ፕሮሰስ ሊደረግ ወደሚችል ነገር መቀየር መቻል ነው። ኦኬ so urban settlement influence included residence in the city and town. ባጭሩ urban settlement ምንላቸው ሲቲ እና ታውን ነው። የሲቲ እና የታውን ልዩነት ምንድነው ካል ሌቭላቸው ነው የሚለያየው። ታውን ካል ለምሳሌ ገጠር ከተማዎች ሊሆኑ ይችላሉ፣ የወረዳ ከተማዎች፣ የዞን ከተማዎች ምናምን ታውን እንላቸዋለን። ሲቲ ምንላቸው ግን ትላልቅ የሚባሉ ላይክ እንደ አዲስ አበባ ሊሆኑ ይችላሉ። አንዳንዴ ባህር ዳር እና ሐዋሳን እንደ ሲቲ ልንቆጥራቸው እንችላለን። ኦኬ ግን በሳይዝ ትልቅ ከሆነ ዳት ሲቲ፣ ትንሽ ከሆነ ደግሞ ታውን እንለዋለን ማለት ነው። In addition, urban centers have always been centers of the civilization and they are the intellectual and social capitals, perform functions of the political, educational and social character. እንግዲህ ከዛ በተጨማሪ አርባን ሴንተር የምንላቸው ወይም የከተማ ቦታዎች የምንላቸው it's a center of civilization ወይም የስልጣኔ ምንጮች ወይም መገኛዎችም ጭምር ናቸው። ያ ማለት መሰላችሁ ኢንተሌክቹዋል ሊሆን ይችላል፣ ሶሻል ካፒታል ሊሆን ይችላል and perform functions of the political, educational and social character. ያ ማለት መሰላችሁ ከተሞች ወይም የከተማ ቦታዎች ወይም የከተማ ሳትልመንት ወይም ሬዚደንሶች አንደኛ የኤጁኬሽናል ሴንተር ናቸው ወይም ኢንተሌክቹዋል ሴንተር ማለት ነው፣ ዕውቀት የሚገኝባቸው ቦታዎች። ሌላው የፖለቲካል ሴንተር ናቸው። የፖለቲክስ ወይም የፖለቲካው ዘርፍ ሙሉ ሀገሪቱን ሊሆን ይችላል ኦር የሆነን ኤሪያ አድሚኒስትሬት የሚያደርግ ወይም የሚያስተዳድር የተቀምጦ ነው። አርባን ሴንተር ላይ ተቀምጦ ወይም ከተማዎች ላይ ተቀምጦ አይዘር ሲቲ ኦር ታውን ሊሆን ይችላል። ኦኬ ከዛ በተጨማሪ ካፒታልም ናቸው። ሴንተር ኦፍ ሲቪላይዜሽን ናቸው። ምኖች አርባን ኤሪያዎች ማለት ነው። ያ ማለት ሲቲ ኤንድ ታውን ምንላቸው ማለት ነው። More vitally, the urban centers in the economic sphere are the major transport center, the main assembly and break of the bulk point, the greater market and the major financial nodes. ከዛ በተጨማሪ ከተሞች በዋናነት የፋይናንሻል አክቲቪቲዎች የሚለዋወጡባት ኦኬ ማርኬቶች ወይም የገበያ ሴንተሮች ያሉባት የተለያዩ ትሬድ ወይም የንግድ ስራዎች የሚካሄዱበትን ቦታ ነው ማለት ነው። ወይም ባጭሩ ፋይናንሻል የሆነ አክቲቪቲ የሚካሄድበት ቦታም ጭምር ነው ማለት ነው አርባን ኤሪያዎች ማለት ነው ወይም አርባን ሰትልመንትስ። So the process of the development of urban settlement is known as urbanization ይባላል። ያ ማለት አርባን ሰትልመንትን ዴቨሎፕ የማድረግ ወይም የማሳደግ ባጭሩ አርባናይዜሽን ማለት ከተማን የመመስረት ወይም የመቆርቆር ሂደት ማለት ነው።
in the most part of Africa, urbanization is a recent phenomenon and it is attributed to decolonialism. ባጭሩ አፍሪካ ውስጥ ላይ ስንመጣ urbanization በቅርብ ጊዜ የተጀመረ ነገር ነው ወይም የከተማ ምስረታ የተጀመረው አሁን በቅርብ ጊዜ ነው ማለት ነው። Urbanization in Ethiopia is not influenced by European colonialism. It is an unplanned natural phenomenon of the late 19th and early 20th century. አሁን እንግዲህ አፍሪካ ውስጥ ከላይ እንደሚነግረን urbanization የቅርብ ፊኖሜና ወይም ክስተት ነው። በዋናነት ከኮሎኒያሊዝም ወይም ከቅኝ ግዛት ሐሳብ የመጣ ነው ይላል። ኢትዮጵያ ውስጥ ስንመጣ ግን ከቅኝ ግዛት ወይም ከዩሮፒያን ኢንፍሉዌንስ ነፃ የሆነ ነው። ስፔሻሊ በ19 and 20 ሴንቸሪ አካባቢ ነው የከተማ መስረታዎች የተጀመሩት ማለት ነው ካንትሪ ኢትዮጵያ። ሌላው እዚህ ጋር ፎከስ የሚል ነገር አለን። Not all groups of settlements are classified as urban center. Different countries use different criteria for assigning the status of urban centers of a settlement. The major criteria used in Ethiopia are ይላል። እንግዲህ ማንኛውንም ቦታ urban center ነው ልንለው አንችልም። urban center ነው ሊባሉ የሚችሉበት የራሱ የሆነ ክራይቴሪያዎች ወይም መስፈርቶች አሉት። ስለዚህ እነዚህ መስፈርቶች ምንድናቸው? እንደ ሀገራችን ኢትዮጵያ ሁኔታ ማለት ነው እዚህ ላይ የተጠቀሱ የመጀመሪያው ክራይቴሪያ ምንድነው? The settlement has a minimum of 2000 people. ቢያንስ በትንሹ 2000 ሰዎች መኖር መቻል አለባቸው ማለት ነው ከተማ ለመባል በኢትዮጵያን ኮንቴክስት ማለት ነው። ሁለተኛ two-thirds of the population in the settlements are engaged in non-agricultural activity. 2/3 የሚደርሰው ህዝብ ወይም 2000 ሊሆን ይችላል ወር ከ2000 በላይ የሚደርሱ ህዝቦች አሉ ብለናል። ከነሱ መካከል 2/3 የሚደርሰው ቢያንስ non-agricultural በሆነ አክቲቪቲ መሳተፍ መቻል አለበት። non-agricultural activity ስንል ለምሳሌ በሲቪል ሰርቫንት ወይም በቢሮ ስራዎች ሊሆን ይችላል፣ በትሬድ ሊሆን ይችላል ኦር በማኑፋክቸሪንግ ዘርፍ ፓርቲሲፔት ማድረግ መቻል አለበት ማለት ነው። ሌላውና ሶስተኛው ደግሞ settlement has a characterized municipality ያ ማለት ሳትልመንቶች ወይም መኖሪያዎች በመዘጋጃ ቤት ውስጥ በመዘጋጃ ቤቱ በመስተዳደር መቻል አለባቸው ወይም ከተማ አካባቢ የሚኖሩ ሰዎች ታውቃላችሁ መዘጋጃ ቤት ምናምን የሚባል ነገር አለ። ያ ማለት እያንዳንዱን ቤቶች ኮንትሮል የሚያደርግ ማለት ነው። ለምሳሌ ቤት መስራት ስትፈልጉ በመዘጋጃ ቤት ፍቃድ ነው ማለት ነው። ያለ መዘጋጃ ቤቱ ፍቃድ ቤት ልትሰሩ አትችሉም ወይም እያንዳንዱ አክቲቪቲ ከቦታ ጋር በተገናኘ ነገር ስታደርጉ ወይም የሆነ ነገር ስትፈጥሩ መዘጋጃ ቤቱን አስፈቀዳችሁ ነው። ከመዘጋጃ ቤት ጋር የተገናኘ ነገር ሊኖር ይገባል ማለት ነው። ገጠር አካባቢ ግን መዘጋጃ ቤት ምናምን የሚባል ነገር የለም ማለት ነው። የመጨረሻው ደግሞ the presence of social services and amenities. ሶሻል ሰርቪስ የምንላቸው ለምሳሌ እነዚህ ማህበራዊ ተቋማት የሚባሉት ናቸው። ላይክ እንደ ስኩሎች ሊሆኑ ይችላሉ ኦር ዩኒቨርሲቲዎች ሊሆኑ ይችላሉ ወይም ሌሎች ለምሳሌ እንደ ቴሌኮሙኒኬሽን ሊሆን ይችላል። ብዙ ሶሻል ሰርቪሶች አሉ። እነሱ ነገሮች መኖር መቻል አለባቸው። እነዚህ ነገሮች ካሉ ምን እንለዋለን? አርባን ሴንተር ነው እንላለን ማለት ነው። ወይም ከተማማነት ወይም ከተሜነት ነው እንላለን ማለት ነው። እዚህ ጋር ስዕሉን እንደምታዩት እንግዲህ የመጀመሪያው ሩላር ወይም ገጠር ነው። እዚህ ጋር ደግሞ አርባን ነው። እንደምታዩት ገጠር ቤቶች ነው ያቸው። በጣም ስካተርድ ናቸው፣ የተበታተኑ ነገሮች ናቸው። እዚህ ጋር ነው ያሉት። እዚህኛው ጋር ደግሞ ስታዩ ከተማ ላይ እንደምታዩት ኮንደንስድ የሆነ ነው። ኦኬ ወይም ግሩፕድ የሆነ ወይም ኑክሌትድ ነው። የተሰባሰበ፣ የተጨናነቀ፣ የተጠጋጋ ማለት ነው። አይታችኋል? በዚህ way ተረዱት ማለት ነው። The number of settlement meet this criteria in 1984 was about 322. እንግዲህ ኢትዮጵያ ላይ እነዚህን ክራይቴሪያዎች ያሟላ ብዛቱ ስንት ነው? 322 ነበረ በ1984 ላይ የተጠቀሱ አራቱን ክራይቴሪያዎች ያሟላ ማለት ነው። The settlements had 10.23% of the total population of the country and this is one of the least urban population size in the world. አይታችኋል? እንግዲህ 322 የሚደርሱ ቦታዎች ይህን ክራይቴሪያ የሚያሟሉ ከሆኑ 10.23% የሚደርሰው ቶታል ፖፑሌሽን በእነዚህ ቦታዎች በ322 ቦታዎች ውስጥ ይኖር ነበር። ሌላው almost 90% የሚደርሰው ገጠር አካባቢ ነው የሚኖረው ማለት ነው። The number of settlement with a greater than 2000 people in 1994 had increased to 539. Okay? ከ10 ዓመት በኋላ ደግሞ በ1994 539 አካባቢ ደረሱ ማለት ነው። ከ2000 በላይ ሰዎች የሚኖሩበት ቦታ ማለት ነው።
ወይም ከተማነት ወይም ከተማ ቀመስ የሆነ ቦታ thus have 12.8% of the country's population ቀደም 10.23% ነበረ 322ቶቹ ማለት ነው አሁን ደግሞ በ1994 539ኞቹ ስንት ፐርሰንት ሆኑ 12.8% of the total population ሆነ ማለት ነው in 2007 በ2007 በተደረገው ሴንሰስ ወይም ህዝብና ቤት ቆጠራ ደግሞ ወደ 927 ከፍ አሉ ማለት ነው in 2020 በ2020 ደግሞ ዛርባን population has about 20% of the country's population ከዛ 40 ነው አሁን በ2020 በቅርብ ሰዓት ማለት ነው 20% of the total population የሚሆነው ከተማ ቀመስ ነው ማለት ነው 80% የሚሆነው ገጠራማ በግብርና ዘርፍ የሚተዳደር ነው ማለት ነው The distribution of urban center in Ethiopia shows a considerable spatial variation This could be explained in terms of the varying concentration of industries and services such as school, health institution, water supply, electricity, and means of transport. Okay? ባጭሩ እንግዲህ ኢትዮጵያ ውስጥ ስላለው አርባን ሴንተር ስናወራ በምንድነው ኤክስፕሌን የሚደረገው እዚህ የተዘረዘሩት ነገሮች ካሉ ነው ስፔሻሊ ሶሻል ሰርቪሶች የሚባሉት እንደ ትምህርት ቤት የጤና ተቋማት የዋተር ወይም የውሃ አቅርቦት የኤሌክትሪክ አቅርቦት ትራንስፖርት ምናምን የመሳሰሉ ነገሮች ሊኖሩ ይገባል ማለት ነው አርባን ሴንተር ለመባል ከዛ ሄራርኪ ኦፍ ሳትልመንትን ስናይ እንግዲህ መግቢያችን ላይ ተነዋል ሳትልመንት መጀመሪያ ምን አለ አይዞሌትድ ሆም ወይም ፋርም ስቴድ አለ በጣም የተበተነ ማለት ነው ብቻውን የሚኖር አንድ ቤት አለ ከዛ እነዚህ ብቻቸውን የሚኖሩ ቤቶች ሰብሰብ ሲሉ ሰፈር ይመሰርታሉ ወይም ሄምሌቶች ተሰብስበው መንደር ይመሰርታሉ ቪሌጅ ከዛ ቪሌጆች ሲጠጋጉ ታውኑ ተጠጋግቶ ወይም ሰፋ ሲል ሲቲ ከሲቲ ወደ ማን እንሄዳለን ወደ ሜትሮፖሊሲ ከሜትሮፖሊሲ ወደ ከካውንተርቤሽን መጋፖሊሲ የሚባለው ከተማ ስፔሻሊ ሊኖር የሚችለው አሜሪካና ዩሮፕ አካባቢ ነው ለምሳሌ ሜጋፖሊሲ እና ኒውዮርክ ዋሽንግተን ምናምን የሚባሉ ከተሞች ናቸው ሜጋፖሊስ የሚባሉት በጣም ሰፋፊ የሚባሉ ከተሞች ማለት ስለዚህ እዚህ ጋር የምታዩት ሩራል ሳትልመንት ነው እስከ ቪሌጅ ድረስ ያለው እስከ ቪሌጅ ሃምሌት እና አይዞሌትድ ሆም ከሩራል ሲመደቡ ከታውን ይዞ እስከ ሜጋፖሊስ ድረስ ያለው ደግሞ አርባን ሴንተር ወይም አርባን ሳትልመንት እንለዋለን ማለት ነው ጋይስ ሌላኛውና ሁለተኛው ቶፒክ በዚህ ክፍል ውስጥ የምናየው ደግሞ health and disease in Ethiopia የሚል ነው አጠር አድርገን ለማየት እንሞክራለን ስለ health and disease in Ethiopia Ethiopia's investment in health has resulted in improvements in the health conditions of its population for example life expectancy has increased from 56.8 years in 2005 to 65.5 years in 2016 አሁን እንግዲህ ኢትዮጵያ ውስጥ ያለው የሄልዝ ወይም የጤና ሁኔታን ሰነ እየተሻሻለ የመጣበት ሁኔታ ነው የሚነግረን በ2005 56.8 የነበረው ላይፍ ኤክስፔክታንሲ በ2016 ወደ 65.5 ከፍ ብሏል ያ ማለት የሰው ልጅ በህይወት የመቆየት እድሜው ከ56 ወደ 65 ከፍ ብሏል ማለት ያ ማለት የሄልዝ ሁኔታው ወይም የጤና ኮንዲሽኑ እየተሻሻለ ያለበት ሁኔታ ነው ማለት ነው The three consecutive Ethiopian demographic and health service ያ ማለት 2005 2011 and 2016 have indicated the declining trend in neonatal infant under 5 and maternal mortality እነዚህ ነገሮች እንደቀነሱ ነው የሚናገረው ያ ማለት የእናቶች በወሊድ ጊዜ የሚሞቱት መቀነስ ህፃናት ያለ እድሜያቸው ያ ማለት ሲወለዱ የሚሞቱት እሱ ነገር እየቀነሰ ያለበት ሁኔታ ነው ያለው ምክንያቱም የሄልዚ ኮንዲሽኑ እየተሻሻለ የመጣበት ሁኔታ እንዳለ ነው የሚነግረን ማለት ነው Despite great progress Ethiopia is still facing high burdens of disease ምንም እንኳን መሻሻሎች ቢኖሩም አሁንም ቢሆን ኢትዮጵያ ውስጥ ከፍተኛ የሆነ በበሽታ የመጠቃት ብዙ ሰዎች በበሽታ የመሞት እድላቸው ሰፊ ነው ማለት ነው ኦኬ ሶ ስፔሻሊ እዚህ ላይ የተጠቀሰው ነገር ምንድነው ከማላሪያ ጋር የተገናኘ አሁን ስቲል ቦባ በሽታ በጣም በከፍተኛ ሁኔታ ነው ሰው እየተጠቃ ያለ ማለት ነው ስለዚህ access to safe drinking water improved toilet facility and vaccination against childhood diseases are some of the factors behind the improved health outcomes in Ethiopia
ኢትዮጵያ ውስጥ ያለው እንግዲህ የሄልዝን አውትካሙን ኢምፕሩቭ ለማድረግ ወይም ለማሻሻል ከተደረጉ እርምጃዎች ወይም ከተወሰዱ እርምጃዎች መካከል አንደኛ ማላሪያን ኮንትሮል የማድረግ ስራ መስራት፣ ሁለተኛ ንጹህ የመጠጥ ውሃ ማቅረብ፣ ሶስተኛ የቶይሌት ወይም የሽንት ቤት አጠቃቀምን ማስተካከል፣ ከዛ ቫክሲኔሽን ወይም ህፃናት ክትባት እሱን መሻሻሉ ኢትዮጵያ ውስጥ ያለው የሄልዝ ሁኔታ እንዲሻሻል ወይም እንዲስተካከል መሆን ችሏል ማለት ነው። ኦኬ እንግዲህ ኢትዮጵያ ውስጥ አሁን በሄልዝ ዘርፍ ስናይ ዝቅተኛ የሆነበት ምክንያት ስናይ some of the root causes of the poor health status of Ethiopia the population are ብሎ እዚህ ያስቀመጣቸው ነገሮች አሉ። ያ ማለት በጤናው ጉዳይ ኢትዮጵያ ላይ ባለው በጤና ጉዳይ ዝቅተኛ የሆነበት ምክንያት ወይም ብዙ ሰዎች በበሽታ የሚሞቱበት ዋነኛ ምክንያት ስናይ እዚህ ጋር አራት የተዘረዘሩ ነገሮች አሉ። አንደኛው lack of access clean water ያ ማለት ንጹህ የመጠጥ አቅርቦት አለመኖር ነው፣ ግልጽ ነው። ሁለተኛ lack of adequate nutrition በቂ የሆነ ምግብ አለማግኘት ወይም የተመጣጠነ ምግብ ባላንስድ ዳይት አለማግኘት፣ እሱ ደግሞ malnutrition ይባላል። malnutrition ማለት ለኳሻከር ለማራስመስ ምናምን ለተባሉ በሽታዎች ሊያጋልጥ ይችላል ማለት ነው። ሶስተኛው disease related beliefs behaviors and traditional practice ይሄ ደግሞ ይሄ ባህላዊ ጎጂ ባህላዊ ልምዶች ለምሳሌ ፊሜል ጀንታል ሙጁሌሽን የሚባሉ ኢርሊ ማሬጅ ምናምን ያ ማለት ያለ እድሜ ጋብቻ የሴት ልጅ ግርዛት ምናምን የሚባሉ አጉል አስተሳሰቦች ደግሞ ሌላኛው ችግር ነው ማለት ነው ወይም ሌላኛው ኮዝ ነው ማለት ነው። የመጨረሻውን ስናይ lack of health service lack of health service ስንል እንግዲህ አብዛኛው ኢትዮጵያ ውስጥ እንግዲህ ቅድም ላይ እንዳየነው 20% የሚደርሰው ከተሜ 80% የሚደርሰው ደግሞ ገጠር ነው። ሶ የሄልዝ ሴንተሮች ላይክ እንደ ክሊኒክ ሆስፒታል ምናምን የሚሰሰሉ ነገሮች ብዙ ጊዜ የሚገኙት ከተማ አካባቢ ነው። ከተማ አካባቢ ስለዚህ ገጠር አካባቢ ብዙም ሆስፒታሎች ስለሌሉ ሄልዝ ሰርቪስ የማግኘት እድላቸው ጠባብ ነው ማለት ነው። እዚህ ጋር እንደሚለን እንግዲህ ሄልዝ ሰርቪስ ከቨሬጅ is less than 50% of the population ነው የሚለው 50% የሚደርሰው ፖፑሌሽን ወይም ከ50% በታች የሚደርሰው ፖፑሌሽን ብቻ ነው የጤና አገልግሎት የሚያገኘው ማለት ነው። በዛ ምክንያት አሁንም ቢሆን ኢትዮጵያ ውስጥ ከፍተኛ የሆነ የጤና ችግር እንዳለ ይነግረናል ማለት ነው። So the combined problems of poor health and inadequate nutrition are likely to have lifelong effects of children, making them physically unfit, unproductive, mentally inactive and less dynamic ይላል። እዚህ ላይ የተጠቀሱ ላይ ያሉት ፕሮብለሞች ተደማምረው እንግዲህ ስፔሻሊ በልጆች ላይ ወይም በህፃናት ላይ inadequate የሆነ ኒውትሪሽን መኖር፣ poor health መኖር ወይም ዝቅተኛ የሆነ የጤና አገልግሎት መኖር፣ በቂ ያልሆነ የምግብ አቅርቦት ወይም ያልተመጣጠነ ምግብ ማግኘታቸው ህፃናት ምን እንደሆኑ ያደርጋል ፊዚካሊ አንፊት ወይም በአካል ያልዳበሩ ኦኬ unproductive ይሆኑ ሜንታሊ ኢንአክቲቭ ይሆኑ ወይም ጥሩ የሆነ አስተሳሰብ የሌላቸው ወይም አእምሮአቸው በትክክል የማይሰራ ወይም ለበሽታ የተጋለጡ ልጆች እንዲፈጠሩ ያደርጋል ማለት ነው። ኦኬ The lowlands of the Ethiopia tends to infest with tropical diseases like malaria and yellow fevers that contributes to the sparse population distribution. ለውላንዱን እንግዲህ ከዚህ ቀደም አይተነዋል። ዝቅተኛው የኢትዮጵያ ክፍል ዝቅተኛ የሆነ የህዝብ ብዛት ነው የሚሆንበት ምክንያት ደግሞ ማላሪያ ወይም የወባ በሽታና የሎ ፊቨር የሚባሉ በሽታዎች ስላሉበት ነው ማለት ነው። ሶ በዚህ ምክንያት እዛ አካባቢ ዝቅተኛ የሆነ የህዝብ ብዛት አለ። በዛ ላይ ይህ በሽታ በጣም ገዳይ በሽታ ነው። The major clear disease accounts for about 75% of all diseases including the parental maternal condition, acute respiratory infection, malaria, nutritional deficiency for children under 5 years, diarrhea, HIV AIDS and tuberculosis. እነዚህ እንግዲህ 75% የሚደርሰውን ህዝብ እየገደሉ ያሉ ያ ማለት 75% የሚደርሰው የኢትዮጵያ ህዝብ ይሞታል ማለት ሳይሆን አሁን ለምሳሌ የሚሞት ህዝብ አለ አይደል ወይም የሚሞት ሰው አለ። ከሚሞቱ ሰዎች መካከል 75%ቱ እዚህ ላይ በተዘረዘሩ በሽታዎች የሚሞት ነው። በማላሪያ የሚሞት ነው፣ በኒውትሪሽናል ዲፊሸንሲ ወይም በማልኒውትሪሽን ወይም በቂ የሆነ ምግብ አቅርቦት ባለመኖሩ የሚሞት ነው፣ በዳሪያ ወይም በተቅማጥ የሚሞት ነው፣ በኤችአይቪ ኤድስ የሚሞት ነው፣ በቱበርኩሎሲስ የሚሞት ነው ወይም በቲቪ። ስለዚህ እነዚህ በሽታዎች ተደማምረው ኦልሞስት ከሞቱት ሰዎች 75% የሚሆኑት በእነዚህ በሽታዎች የሞተ ነው ማለት ነው። Despite significant improvement, Ethiopia's health situation is still at a staggering situation. The current health workforce consists of 0.04 doctors,
0.43 nurses and 0.05 wives per population of 1000 እንግዲህ እዚህ ጋር ተመልከቱ አሁን በኢትዮጵያ ኮንቴክስት ለ1000 ሰው 0.04 ዶክተር ነው ያለው 0.43 ዶክተር ማን ነው ነርስ ነው ያለው 0.05 ዋይድ ዋይፍስ ነው ያለው ማለት ነው ለ1000 ሰው የማለት ምን ያክል ዶክተር እንዳለ አስቡት በጣም ትንሽ የሆነ ዶክተር ነው ያለው ማለት ነው one doctor for 26943 people ያ ማለት በኢትዮጵያ ኮንቴክስት አንድ ዶክተር ለ26943 ሰዎች ነው የሚያገለግለው ማለት ነው and አንድ ነርስ ለ2311 ሰዎች እንዲሁም አንድ ሚድዋይፈሪ ማለት አዋላጅ ማለት ነው አንድ አዋላጅ ነርስ ለ21810 ሰዎች ነው የሚያገለግለው ማለት ነው አስባችሁታል in order to overcome the lack of human resource for the healthy and low utilization of health service the country adopted a strategy to train the health extension worker health extension የሚባላል ወይም ገጠር አካባቢ ነው ብዙ ጊዜ health extension የሚባሉት ስልጠና ይሰጣል በአጋጣሚ ገጠር አካባቢ አንድ ሴት ብትወልድ እንዴት ማዋለድ እንዳለባት ምናምን ስልጠና ይሰጣቸውና በዛ አካባቢ ላይ እንዲሰራጩ ይደረጋል ማለት ነው because እንግዲህ እንደምታውቁት አንድ ዶክተር ለ26000 ሰው አንድ ነርስ ለ2100 አንድ ሚድዋይፈሪ ለ21000 almost ለ22000 ሰው ስለሆነ ማለት ነው ያ ማለት የህክምና ባለሙያዎች በጣም ዝቅተኛ ናቸው ወይም ትንሽ ናቸው በመጠን ማለት ነው ኦኬ ስለዚህ እሱን ነገር ለማስተካከል በህክምናው ዘርፍ በከፍተኛ ሁኔታ መሰራት መቻል አለበት ከዛም በተለያዩ በሽታዎች የሚሞቱ ሰዎችን ቁጥር መቀነስ ይቻላል ከዛ በተጨማሪ ላይፍ ኤክስፔክታንሲ ወይም ሰዎች በህይወት የመኖር እድላቸውን ከፍ ማድረግ ይቻላል ቅድም ላይ እንዳየነው ከ56 አመት ወደ 65 አመት ከፍ ማድረግ ይችላል አሁን ደግሞ የበለጠ በጤናው ዘርፍ ብንሰራ ከ65 በላይ ወይም ከ65 አመት ወደ 75 ወደ 80 አመት ከፍ ማድረግ እንችላለን ማለት ነው ኦኬ ስለዚህ እዚህ ጋር ያለው ዋናው ሐሳብ ይሄን ነው የሚመስለው ማለት ነው የዛሬው ክላስ ይሄን ይመስላል በሚቀጥለው impacts of population growth on sustainable development in Ethiopia ከሚለው ቶፒክ ጀምረን በፓርት 3 የምንገናኝ ይሆናል ማለት ነው እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ ማሳውቁኝ እንዲሁም በቴሌግራም ግሩፕ ገብታችሁ መጠየቅ ትችላላችሁ ማለት ነው በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ ባይ ባይ